እስቲ እግዚአብሔር ይፈርዳል በል ድገም እስቲ ድገም እስቲ ያንተ ጉዳይ አልቆ በሚዝገና አንተ ና እዚህ ጋር ሉም ፈልክ ሰዎች አያለው ሊገሉ ሲደራጁ ነው ማየው ያው በጌታ ፊት በወጣህበት እንድትቀርማ ነው አንተ በማታቆም መንገድ ሰው ተመድቦ መውጣትህን መግባትህን አክህድን የትገባ የትወጣ ብሎ በየጊዜው ሰርች መስዎች አያለው እነዚያ ሰዎች አንደኛ ጨካኞች ሁለተኛ አቅም ያላቸው ሶስተኛ የተከበሩ አንቱ የሚባሉ ሰዎች በወጣህበት ቦታ እንድትቀር ይፈልጋሉ አንደኛ የሚያስቡ አንድ ነገር አለ አንተ ይገላህለ ብለ በልብ አስባታቀም እንጂ ሁሌ ሲገናኙ ይሄ ልጅ ዝም አይልም ሊገለኝ ይችላል ሊበቀል ይችላል ብሎ ራሳቸው በስጋት ያለው ራሳቸው በፍራት ያለው ቀን ማታ አንተ ሊያገኙ የሚፈልጉ የተዘጋጁ እጆች ነው ማየው አንተ እንዲህ በሲ እግዚአብሔር ይፈርዳል በሲ ድገምስቲ እግዚአብሔር ይፈርዳል ቅማቲዝም ቶንኮል አታቀም ክፋት አታቀም እኛን ሳይክ በስጋ እንደዚህ መቆሚና ልብ አንድ አይደለም ግን ሰዎች አንተ በስጋ አይቶ ማነው የሚያስቡ ትልቅ ነገር ነው ማየው ሁለት ወር በማይሞላበት ጊዜ በዚህ በወንጂ መንገድ ገና ወደ ከተማ ገብተ እየመጣክ ድልድዩ ገና ሲዞር ድልድዩ ገና ሲዞር ከላይ በኩል እንደዚህ ቆሞ በማኪና ውስጥ ማንንም ሰው አንደ የለም አንተ ሊገል ሽጉጥ ይዞ የተዘጋጀ እጅ ነው ማየው በመኪና ውስጥ ሲትሞትም ሷይ አደጋ ሲደርስም ሶስ ከማይ ድረስ ታርጋ ቁጥር 34076 ይሆኖ የኔ መኪና ልጅ 34076 ስታ አንተ መኪና ናት አምሮብናል በቤት አምሮብናል ካንተ ጋር መሆናችን ተስማምቶናል ለዘላለም ክበርልን ንገስልን ለዘላለም ክበርልን ንገስልን ባይኔ በብረቱ አይቻለዋ ትልቅነትን አይቻለዋ የማይሆኑ ሲሆን ያለቀው ሲቀጥል አይቻለዋ ስለዚህ አመልክሃለሁ ወገብ አመልክሃለሁ ለከን አውቄ እኔማ አመልክሃለሁ ወገቤን ታጥቄ አመልክሃለሁ ለከን አውቄ አመልክሃለሁ ለከን አውቄ አንተ ታላቅ ስራ ታላቅ ስም ታላቅ ባህር ታላቅ ቆንጆ ስራ ቆንጆ ስም ቆንጆ ስራ ቆንጆ አንተ ታላ አንተ ቃል ያለ ሰነ ክዳን ያለ ሰነ አሜን መንገድ ላይ ሞተ የምትቀሱ አንተ አይደለም ግን የተዘጋጁ ከአባት የሆነ እጆች ነው ማየው ያንተ ሞት አንተንም ይጎዳል እናትም ይጎዳታል አባትም ይጎዳል ወንድሞችም ይጎዳል ቀጥሎ ማለት ነው አቅም እስከማታገኙ ድረስ የተዘጋጁ እጆች ነው ማየው ዛሬ አሁን እንዲህ ይሆናል ለያ እሺ እጅግ ከፈርገና አልሞቲ በርሲ ድገሙስ ያኔ አልሞቲ በርሲ አንደ ሞት ዝምብ ለናገር አትፈራ ማለት አንተ አትፈራ ማለት አረ አልፈራ ሰርተ ደክመ ሮጠ ለምን እንደማይሳካ ታቃለ ላንተ ተብሎ ሳይሆን ለሌላ ሰው ተብሎ የተዘጋጀ ምግብ አንተ በልተሃል ላንተ ሳይሆን ለሰው ተብሎ የተዘጋጀ ምግብ ዲላ አንተ ምን አለ ዲላ የተወሰነ ጊዜ ተቀምጫለሁ ላንተ ሳይሆን ለሌላ ሰው የተዘጋጀው ምግብ አንተ በልተሃል ገና በዛ ጊዜ እግዚአብሔር ነው እንጂ አንተ ያኖረ እንጂ አንተ በድሜ ማለት ነው ሰርተ ሰርተ ፍሬ አታገኘን ደክመ ፍሬ አታገኘን እቤቱ ውስጥ
ለአባትim ለእናትim ለወንድሞች ካንተ ውጪ ማነው ሰው የለ አንተ ለነሱ እንኳን የልብ እንኳን ተናገረን አለ እንግዳ ባንተ ላይ የተሰራ አዋጅ አፍርሻለሁ አሜን እድሜን ህይወቴን ይባርካለሁ አሜን መንገድ ሁሉ ያማረ ይሆናል አሜን ሞትን ሀዘን አይሆንብም አሜን አንተ ዘአዳማ ልጅ አይደለም አንተ ዘአዳማ አይደለም አሁን ዝን አይደለም ተሮ እሺ ይሄ አዳማ ማብያ አንተ ከተማ ነው እኔ የመጣው ለዛዴ ከአዲስ አበባ መጣው የውላይታ ልጅ ነኝ ያንተና የአባቴ ጉዳይ አልቆ አሁን ከእጃችሁ የወጣ ይሄ ቤት ወደ እጃችሁ ካልተመለሰ ይሄ ቤት አልቆ የምዝገና ጊዜ አድርገ አንተ እዚህ ቦታ ቆመ አንተ ብቻ አይደለም ዮሐንስን አያው ወንድሜ ነው ማቴዎስን አያው ወንድሜ ነው አለ ምዝገና ነው አያው ወንድሜ ነው መለሁና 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 kasibala mani arganya mallahu mallahuna mallahuna kadij walai mani arganya baba tebet basamayu sifra makamade kakadusan gara nazamare legeta mazmuro kasibala mani arganya manalle enech fota indiasku na mara e በሰው ህርክ በሽማግሌ ህርክ በማን ምርክ እኔ ጉዳይ ሁሉ አልቆ ግን ለምዝጋና ቆሚያ ያለው አሜን ምርኮ ይመለሳል አሜን ታሪክ ይቀየራል አሜን እሺ እኔ ያለው በርሲ እኔ ያለው የካሱ ካሱ ካሱ አባቴ ነው የካሶ ጉዳይ ያማረ ይሆናል አሜን ኦሮሜን ታቃለ ኦሮሜን ባላገር ሮቢ አው ሀገራችን ነው ሀገራችን ዛና ዳማ ነው አይ እዛ ነበርን ያው እዚህ ገባን ማለት ከኦሮሜ የገባችሁ ከሮቤ ያ አባቴ ሀገር እዛ ነው ከሱ ኳላ በኩል ጋሾው ምባል አባቱ ነው ጨለማ ዛሬ ተሰበረ አሜን ሰላም አድርጋለሁ አሜን ሞትን አዘን አይሆንም አሜን እሺ አይሆንም በሰንደ አይሆንም እጅን ከፈርክ ሰንደ ከአባቴ ከአያቴ የመጣ የተኛው ጨለማ ዛሬ ይሰበራል አሜን ከዛሬ ጀምሮ ፈጣን ሰው ከዚህ ጉባኤ ይነሳል አሜን በስራ ፈጣን አሜን በኑሮ ፈጣን አሜን እግዚአብሔር ወዲዮ ይጎበኛችኋል አሜን ከሁለት አመት በላይ አንተ አዳማት ኖርም አሜን አንድ እግዚአብሔር የቦታ ለውጥ ያደርጋል አሜን ሁለተኛ ያሳደፋል አሜን ሶስተኛ ሞት አይሆንም አሜን አራተኛ አንሶ ጂፒአን ሳይ ጻል ያለው ለሰው የማቻለ እግዚአብሔር ከዛሬ ቀን ጀምሮ ወደ አዲስ ህይወት የሚያስገባ ትልቅ በር ይከፈትላችኋል መንገዳችሁ ሁሉ ያማረ ይሆናል